ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን እግዚአብሔር ይመስገን። በእያላችሁበት ሰላም ፍቅር ለእናንተ ለቤተሰቦቻችን እንዲሆንላችሁ እንመኛለን። ዛሬ ይዤላችሁ የመጣሁት አዲስ ሐሳብ በጣም ክፋት የተሞላበት ወይም ደግሞ በሌላ አነጋገር እርኩስ መንፈስ እንኳን ሊያስበው የማይችል በጣም መጥፎ የሚደረጉ ድርጊቶች በተለይ የዋህ በሆኑ እህቶቻችን ላይ በጣም ጥሩ በሆኑ እህቶቻችን ላይ አንዳንድ ወንዶች የሚያረጉት የጭንቅላት ጨዋታዎች ወይም ደግሞ የአስተሳሰብ ጨዋታዎችን በተመለከተ ሐሳብ ሰጣችኋለሁ። በእነዚህ ላይ ሐሳብና አስተያየት ከዚህ በፊት አጋጥሟችሁ ደግሞ ከነበረ ያንን ድርጊት በመጥቀስ ከስር ለኛ በመጻፍ ልታስተምሩን ትችላላችሁ። እንግዲህ እነዚህን ወንድ ስላችሁ ሁሉም ወንድ አይደለም፣ አንዳንድ ወንዶች የሚጫወቱን ጨዋታዎች ስነግራችሁ አንዳንዶቹ በጣም የሚያስቁ ሊሆኑ ይችላሉ። የሚያስቅ ስላችሁ በጣም የለበጣ ወይም ደግሞ የሹፈት ስቀት ማሳቅ ማለቴ ነው። ምን ለማለት ፈልጌ ነው? የሚያስደስት አይደለም። ከመናደዳችሁ ብዛት ከመበሳጫችሁ ብዛት ሊያናደዳችሁ ሊያስቃችሁ የሚችል አንዳንዶች ደግሞ በጣም ግራ የሚያጋቡ እንዴ ለምንድን ነው ይሄንን ያደረገው ልትሉ ትችላላችሁ። አንዳንዶች ደግሞ እጅግ በጣም ያልተረጋጉና ከፍ ዝቅ ባሉ ባህሪዎች ውስጥ የተሞላ ሆኖ ልታገኙት ትችላላችሁ። እንደዚህ አይነት የአይምሮ ጨዋታ የሚጫወቱ ወንዶች ካለው መራቅ ከቻላችሁ ማለት ነው። ነገር ግን ከነሱ መራቅ በጣም ጉዳት ካለው ወይም መራቅ የማትችሉበት አጋጣሚ ካለ ለምሳሌ በማላችሁ ልጆች ካሉ ዛሬ ላይ ያ ሰው በሆነ ነገር እየደገፋችሁ ከሆነ ተንኮሉን ወይም ደግሞ ክፋቱን እያወቃችሁ እየተጠነቀቃችሁ እንድትሄዱ ለማድረግ ነው። በእርግጥ እነዚህ ነገሮች ነገ ላይ ስትነቁባቸው ወይም ስታውቁባቸው በጣም ፋይት ልታደርጉ ትችላላችሁ፣ እስከ መጋደል ማለት ነው። አንዳንዴም እስከ መፋታት ወይም ደግሞ ከዛ በላይም ደግሞ ነገሮች ሊከሰቱ ስለሚችሉ ዛሬ ላይ ማወቁ ጥቅም አለው ብዬ አስባለሁ። የመጀመሪያው አንዳንድ ወንዶች ማለቴ ነው በጣም የእርኩስ መንፈስ ጨዋታ የሚጫወቱት እልም ብሎ መጥፋት ወይም ደግሞ የውሃ ሽታ ሆኖ መቅረት፣ አንዳንዴ በዘመኑ ቋንቋ ላሽ ማለት የሚባለው ነው። መጀመሪያ ላይ በጣም በአሪፍ ሙድ ይቀርብሻል። አሪፍ ወንድ ሆኖ አሪፍ ጊዜ ካንቺ ጋር ሊያሳልፍ ይችላል። በፍቅርም ኢቭን እስከ ወሲብ ድረስ እንኳን ደርሳችሁ አሪፍ ጊዜ ካሳለፋችሁ በኋላ ምንም ባላወቅሽው ሁኔታ ባልጠበቅሽው ሁኔታ ከሄሮ ወደ ዜሮ ይወርድብሻል። 100% ቅይር ብሎ ታገኘዋለሽ። ሙዱ ማለት ነው 360 ዲግሪ ዞሮ ታገኘዋለሽ። በዚህ ጊዜ ግራ ያጋባሻል። ምንድነው ያረኩት? ምን አይነት ችግር ከኔ ቢኖር ነው ብለሽ ግራ ይገባሻል። ይሄ ብዙ ጊዜ የሚያጋጥመን ነው። በተለይ አንዳንድ እህቶቻችን ገንዘብ ያላችሁ ከሆነ የሆነ አሪፍ ነገር ካላችሁ ይሄንን ሊያረጉ ይችላሉ ወንዶች፣ ያንን ከእጃችሁ ያለውን ገንዘብ እስኪያገኙ ድረስ ጥቅሙን እስኪያገኙ ድረስ። ነገር ግን ያንን ጥቅም ማግኘት ሳይችሉ ሲቀሩ በጣም አንቺ ስማርት እና ኢንተለጀንት ስትሆኝበት እንደዚህ እጥፍ ብሎ 360 ዲግሪ ሊቀየርብሽ ይችላል ማለት ነው። እና ምንድነው ማድረግ ያለብሽ አንዳንድ ወንዶች ይሄን ሲያረጉ ለሚለው የመጀመሪያው ተረጁ። በቃ አንዳንድ ወንድ እንደዚህ ቢያረግ ማለት ነው። አንዳንዴ ተደናግጦ ሊሆን ይችላል እንደዚህ ሊያረግም የሚችለው ከክፋትም ላይሆን ይችላል። አንዳንድ ወንዶች ተወደው ተፈቅረውም የማያውቁ ሊሆን ይችላል። እና አንቺ ስትወጁ ስታፈቅሩ ተደናግጦ እንዴ እኔ ይወደዳለሁ ፈቀራለሁ እንዴ የሆነ ችግር ቢኖርባት ነው እንጂ ምናምን ብሎ ሊያስብ ይችላል። አንቺ እኮ ምርጥ ሰው ነሽ። ምናልባት ጥሩ አስበሽ ግልጽ በመሆንሽ ያን ነገር በማድረግሽ እሱ ሊደናገጥ ይችላል። ስለዚህ ይሄ ሰው አላዋቂ ነው፣ ክፋትንም ደግነትም አይቶ የማያውቅ ሰው ስለሆነ ሊደናገጥ ይችላል። መረዳት አለብሽ። ሌላው ያልጠበቀው ሊሆን ይችላል። ምናልባት አንቺን ከፍ አድርጎ አስቦሽ ዛሬ ላይ የሚፈልገውን ፍቅርና እንክብካቤ ወይም ጥሩነትሽን ሲመለከት ያልጠበቀው ስለሆነ ይደነግጣል ማለት ነው። አስቦት አያውቅም፣ እንደ ቀልድ ጀምሮት ሊሆን ይችላል። ሌላው ትልቁ ነገር ጥሩነትሽ አስፈርቶት ሊሆን ይችላል። አንዳንዴ መጥፎ ነገሮች ብቻ አይደለም የሚያስፈሩን እኮ ጥሩነታችንም ሰዎች ላይ ተጽዕኖ ሊያሳድር ይችላል። እንዴት አድርጌ ነው የእሷን በጎነት የምመልሰው ልሸከመው አልችልም ብሎ ጭራሽ ሊጠፋ ይችላል በጊዜ ማለት ነው። ስለዚህ እንደዚህ አይነት ባህሪ ካሳየ በተረጋጋ መልኩ በጣም ጀንትል ሆነሽ ምን እንደሆነ ለምን ባንዴ እንደዚህ ቅይር ብሎ እንደጠፋ ብታነጋግሪውና ቁጭ ብለሽ ሰዎች በሌሉበት በተረጋጋ መንፈስ ብታናግሪው አሪፍ ነው። ይሄ ነው መፍትሄው ትልቁ ነገር ማለት። ሁለተኛ በጣም ሰይጣናዊ አስተሳሰብ ብዬ የማስበው
ለማንም ማሳወቅ የለብንም ወይም ማንንም ሰው ምንም ማወቅ የለበትም ብሎ የሚያስብ ከሆነ ምናልባት መጀመሪያ ላይ እንዳይበላሽባችሁ ምቀኛ እንዳይበዛባችሁ ማሳካት ያለባችሁን ነገር እስከታሳኩ ድረስ ሰዎች እንዳያውቁ ልታደርጉ ትችላላችሁ። ሰይጣንም ቢሰማ እኮ ሊያበላሽባችሁ ይችላል። ጥሩ ነገሮችን ያበላሻል ሰይጣን ምቀኛ ስለሆነ ማለት ነው። ነገር ግን ያንቺና የሱን ነገር እስከመቼ ነው ታሳውቁት የሚለው ነገር ግን ጥያቄ ውስጥ ሊገባ የሚችል ነገር ነው። 2 ዓመት 3 ዓመት ማንንም ማወቅ የለበትም የሚልሽ ከሆነ አደጋ ነው። ስለዚህ ምንድነው ማድረግ ያለብሽ? ጫና ማሳደር አለብሽ። ቤተሰቦች ጓደኞችሽ እንዲያውቁ ማለት ነው። ማሳወቅ ካልፈለገ ሌላ አማራጭ መውሰድ አለብሽ። ሌላ መንገድ ማየት መቻል አለብሽ ብዬ ነው የማስበው። 3ኛ በጣም ሰይጣናዊ አስተሳሰብ የድብቅ ወይም ሚስጥራዊነት ጨዋታ ነው። ሁሉንም ነገር የሚደብቅሽ ከሆነ ስለ ስራው፣ ስለ ደሞዙ፣ ከማን ጋር እንደዋለ የሚደብቅሽ ከሆነ የሚዋሽሽ ከሆነ ይሄ በጣም አደገኛ ነገር ነው። ሆን ብሎ የሚደብቅሽ ከሆነ ስልኩን የማያስነካሽ ከሆነ በግልጽ ብዙ ነገሮችን የማይነግርሽ ከሆነና ድብቅ ሰው ሁሉንም ነገር የሚደብቅሽ ከሆነ አደጋ አለው። በርግጥ ላይነግርሽ የሚገቡ አንዳንድ የግል ጉዳዮች ሊኖሩ ይችላሉ። የቤተሰብ ጉዳይ የሚያሳፍሩት ወይ የሚያሸማቅቁት ነገሮች ካሉ በርግጥ እነሱንም መደበቅ የለበትም። በጊዜ ሂደት ልታውቂ ትችያለሽ። አንቺ በጣም ልትቶሎ ልትናደጅበት የምትችይ ነገር ግን እሱ ጥፋት ያልሰራበት ነገሮች ሊደብቅሽ ይችላል። ከዛ ውጪ ሁሉን ነገር የሚደብቅሽ ሰው በጣም አደገኛ ሰው ነው። 4ኛ በጣም ክፉ የሚባለው አስመሳይነት ወይም ተለዋዋጭ ማንነት። ለብቻሽ ሲያገኝሽ በጣም እንደሚወድሽ፣ እንደሚያፈቅርሽ፣ እንደሚሳሳልሽ ይነግርሻል። ወጣ ብላችሁ ከጓደኞቹ ጋር በምትዝናኑበት ጊዜ ወይም ያንቺ ሰዎች ጋር የሱ ሰዎች ጋር ሲያገኝሽ ግን በጣም ዝቅ የሚያረግሽ ከሆነ የሚያጣጥልሽ፣ ስሜትሽን የማይረዳልሽ፣ የማያከብርሽ ከሆነ ይህንን በደንብ መረዳት መቻል አለብሽ። በተለይም ደግሞ ቀርበሽ ለምንድን ነው እንደዚህ የምታረጊው? እንደዚህ አይነት ባህሪ አይመቸኝም ብለሽ ታነጋግሩ ይገባል። ነገር ግን ይሄን ባህሪውን ማይተው ከሆነ በቃ ሌላ አማራጮችን መውሰድ አለብሽ ብዬ አስባለሁ። 5ኛ መጀመሪያ ቴክስት መጻፍ ወይም ደግሞ ሜሴጅ መጻፍ እልህ ይዞት የማያደርገው ከሆነ ፎር ሹር አንድ ነገር ልንገራችሁ። ተቸግሮ ወይም ሌላ ከኢኮኖሚ ጋር ከፋይናንሻል ጋር ካርድ መሙላት አቅቶት ብዙ ችግር ኖሮበት ከስራ ጋር ከሆነ ችግር የለውም። ነገር ግን ሆን ብሎ አንቺ ቴክስት እስክጽፊ ድረስ እስክትደውይለት ድረስ የሚጠብቅ ከሆነ ይህ አደገኛ ነገር ነው። እልህ አለበት ማለት ነው። ስለዚህ በተፈጥሮም ደግሞ ወንድ ልጅ ነው መጀመሪያ ላይ መደወል ቴክስት ማድረግ ያለበት፣ ፍቅርንም ሁሉንም ነገር ትዳርንም ማንቀሳቀስ ያለበት ወደፊት ማለት ያለበት እንጂ ከሴት ልጅ አይደለም። ስለዚህ ይሄ በጣም አደገኛ ጨዋታ ነው። ሌላው ምነግራችሁ ይሄ ሙደኛ ወይም ደግሞ አራዳው አይነት ጨዋታ የሚጫወት ከሆነ ይሄም በጣም እርኩስ የሆነ ጨዋታ ነው። ምክንያቱም ብዙ ነገሮች በአይምሮሽ ውስጥ እንዲመላለስ መንፈስሽንም ጸባይሽንም ሊፈትን ስለሚችል ማለት ነው። አንቺ እያለሽ አጠገቡ ካንቺ ጓደኞች ጋር ከሌሎች ሴቶች ጋር የሚሞዳሙድ ከሆነ በፊቱ፣ በአይኑ፣ በንግግሩ፣ በሰውነቱ የምትመለከች ከሆነ በጣም አደገኛ ነገር ነው። አንዳንዴ እንደዚህ አይነት ጨዋታ አለ፣ ትራይ እንደ ኤረር የሚባል ማለት ነው። ከሆነ ይሆናል ካልሆነ ይቅር ምናምን ብሎ የሚያስቡ ወንዶች አሉ። አንዷን ሴት ይቀርብና አፈቅርሻለሁ፣ እወድሻለሁ፣ ላገባሽ እፈልጋለሁ ምናምን ይላል። ሁሉም ሴቶች ይህንን እንደ ቀልድ አያዩትም። ምክንያቱም ሴቶች ነገሮችን በጆሮአቸው ስለሚያምኑ ማለት እውነት ይመስላቸውና ሁሉም ይህንን ስሜት ሊቀበሉት ይችላሉ። አንቺ ግን አለሽ። ስለዚህ አንቺ እያለሽ ከሌላ ጋር የሚሞዳሞድ ከሆነ ይሄ ምንም የሚያነጋግር ጉዳይ አይደለም፣ መጥፎነት ነው። ስለዚህ ልታሳውቂው ይገባል እንደዚህ ማድረግ እንደሌለበት። ይህንን ባህሪውን መተው የማይችል ከሆነ የራስሽን አማራጭ መውሰድ መቻል አለብሽ ብዬ አስባለሁ። እንግዲህ ትልቅ ነገር የምነግራችሁ ለምንድን ነው ወንዶች እንደዚህ የሚያደርጉት የሚለውን ነገር ስንመለከት ይሄ ማይንድ ጌም የምንለውን ሴትን ለመፈተን ነው። አንዳንድ ወንዶች ጥሩ ወንዶች ማለት ነው፣ የመጥፎ ወንዶች የሚባሉት ሳይሆን አንዳንድ ጥሩ ወንዶች በመጠኑ ማለት ነው ሴትን ሊፈትኑ ይችላሉ። ፍቅርሽን ማለት ነው ምን ያህል ትታገሰኛለች? ምክንያቱም ፍቅር ታጋሽ ስለሆነ ይሄን ሁሉ ያያደረገብሽ ልትታገሱ ትችላለሽ፣ ፍቅር ካለብሽ ማለት ነው። ኢሞሽናል ካፓሲቲ የምንለው ስሜቷን የመቆጣጠር አቅሟ ምን ያለው እንደዚህ አይነት ፈተናዎች ሲቀርብልሽ ቶሎ ቱግ ማትጣይ ወደ ፋይት ማትገቢ አይነት ሴት መሆንሽን ለማረጋገጥም ሊፈትንሽ ይችላል። ሌላው ከመረዳት አቅምሽ ጋር በተያያዘ አንዳንድ እህቶቻችን
በስሜቱ ስትሆኑ ወይም ይሄ ጉዳይ የራሳችሁ የግል ጉዳይ ሲሆን የመረዳት አቅማችሁ ሊቀንስ ይችላል። ስለዚህ ነገሮችን ተረድተሽ የማቻቻልሽ የማለፍሽ የትግስትሽን ሁኔታ ሊፈትነው ይችላል። ከዚህ በተጨማሪ ጉብዝናሽንም ሊለካ ይችላል። በራስ መተማመንሽንም ሊያይ ይችላል ሲፈትንሽ ማለት ነው። ስለዚህ የሆነ ነገር ለማግኘትም አስቦ ሊሆን እንደሚችል መረዳት ያስፈልጋል። ቀደም ብዬ እንደነገርኳችሁ አንዳንድ ወንድ ለምሳሌ ከትዳር በፊት ሴክስ አልፈልግም የምትይ ከሆነ አኩርፎ ሊቀር ይችላል። ሳይለንት ሆኖ ስታናግሪው ደግሞ አጫጭር መልሶች እየመለሰልሽ ሊቆይ ይችላል፣ ቀየር ብሎብሽ ማለት ነው። ያ ምንድነው? ያቺ የሚፈልጋትን ነገር ለማግኘት ነው። ጭራሽ ሊጠፋም ይችላል። ስለዚህ አንቺ ሲናፍቅሽ ከሱ ጋር መሆን ስትፈልጊ የሚፈልገው ሴክስ ስለሆነ ወደ ሴክስ ውስጥ ትገቢያለሽ ማለት ነው። ይሄ ትልቅ ጌም ነው። ስለዚህ እህቶቻችን መረዳት መቻል አለባችሁ። ሴክስ ካላገኘ የሚሄድ ወንድ ከሆነ ይሄድ፣ በቃ ለአንቺ አይሆንሽም ማለት ነው። አንዳንድ ወንድ ደግሞ ጥቅም ፈልጎ ገንዘብ ጉቦ ፈልጎ ያችን ነገር ለማግኘት ሲል ጥፍት ይላል። ከዛ የሆነ ገንዘብ ስትገፈትሪለት ደግሞ ሊመጣ ይችላል ማለት ነው። ስለዚህ አንድ አባባል አለ፣ የቆየውን ውሃ ወይም ደግሞ የተረጋጋውን ውሃ አደፍርሰን አሳው ምን ሪያክት እንደሚያደርግ ምን አይነት ምላሽ እንደሚሰጥ በማወቅ ነገሮችን መረዳት እንችላለን የሚል አስተሳሰብ ያላቸው ሰዎች አሉ። ምንድነው የምትመልሺው? አንቺን መጥፎ ነገር እንድታይ በማድረግ ምንድነው የምትመልሺው ምላሽ የሚለውን ነገር ለመረዳትም ሊሆን ይችላል። ነገር ግን በእነዚህ አይነት ሁኔታዎች ውስጥ ደግሞ አደጋዎች እንዳሉ መረዳት ያስፈልጋል። መጣላት፣ መለያየት፣ ፍቺም ሊመጣ ስለሚችል መረዳት ያስፈልጋል። ከሁሉም በላይ ግን እኔ የማፍርበት ሼም ብሌም ፌም የሚባል ነገር አለ። ምን ማለት ነው? አንዳንድ ወንዶች ይህንን በጣም እርኩስ የሆነ የመንፈስ ስራ ወይም ደግሞ አስተሳሰብ የአእምሮ ጨዋታዎችን የሚያደርጉት ሼም ለማያስያዝ ሊሆን ይችላል። በማሸማቀቅ ድክመትሽን በመናገር በሰው ለራስሽን በመናገር አንቺን በመተቸት ሊሆን ይችላል። አንቺን ካገኘሽ በኋላም ደግሞ ጉራውን በመንዛት ካንቺ የተሻለ ሌላ ሴት መጥበስ እችላለሁ ማግኘት እችላለሁ እያለ ብዙ የማይንድ ጌም ሊጫወት ይችላል ማለት ነው። እና እነዚህ በጣም የእርኩስ መንፈስ መሆናቸውን እንመለከታለን ማለት ነው። አንዳንዴ ደግሞ አንቺን ማበረታታት ማቆም፣ የሆነ ነገር ስነግሪው በኃይለ ቃል መመለስ፣ ኃይለኛ መሆን፣ አንቺ ከሌሎች ሴቶች ጋር ማነጻጸር፣ ኢቭን ሴክስ እያደረጋቸው ከሆነ ቶታሊ ሴክሱን ማቆም፣ የሴክስ ፍላጎት መቀነስ፣ እነዚህን እንመለከታለን ማለት ነው። ስለዚህ እነዚህ በጣም አደገኛ ነገሮች ስለሆኑ እህቶቻችን መጥፎ ነገር ብቻ አስቡ ማለት ሳይሆን እነዚህ ነገሮችን በመረዳት ክፉንም መጥፎንም ነገር በልባችሁ በመያዝ እንድትጠነቀቁ ለማድረግ ነው። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ